አድማጮቻችን እየተከታተላችሁ ያላችሁት ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚሰራጭላችሁን ዝግጅት ነው። አብራችሁ እንዳላችሁ ተስፋ አደርጋለሁ። ጋዜጠኛ ተመስገን ደሳለኝ በህዋት መንግስት ለስር ከተዳረገ 3 አመታት ተቆጥሯል። በተለያዩ የአሰት ክስ እየተከሰሰ ፍርድ ቤት ሲቀርብ የነበረው ጋዜጠኛ ተመስገን ደሳለኝ ባልፈጸመው ወንጀል ተከሶ 3 አመታት እስር ላይ ይገኛል። ጋዜጠኛ ተመስገን ደሳለኝ በእስር ቤት ሆኖ የተወለደበትን ቀን ወዳጆቹና አድናቂዎቹ በእስር ላይ ቢሆንም እንኳን ተወለድክልን እያሉ ያከብሩለታል። ለፍትህ፣ ለዲሞክራሲ፣ ለነጻነትና ለአንድነት የሚታገለው ጋዜጠኛ ተመስገን ደሳለኝ በአንድ ወቅት የተናገረው ቪዲዮ ለኢሳት በተለይ ደርሷል። ይህንን በሚመለከት ተከታዩ መሰናዶ አዘጋጅቻለሁ። የነመለስንና የህዋትን የቤት ስራ ማክሸፍ አለብን። የህዋትና የነመለስ የቤት ስራ ምንድን ነው? ወለጋ የሚካሄደው ነገር በሙሉ ወለጋ የሚደርሰው ግፍ በሙሉ የኦሮሞ ነው። ጎንደር ላይ የሚደርሰው ግፍ በሙሉ የአማራ ነው እንጂ የሌላው ብሔር አይደለም። እነዚህ ነገሮች መጀመሪያ መሰበር አለባቸው። በእኔ ላይ የሚደርስ በሙሉ በእነ እስክንድር ላይ የደረሰ ነው። በእነ እስክንድር ላይ የደረሰ በሙሉ በሌሎች ላይ የሚደርስ ነው። በሚሊዮኖች ላይ የሚደርስ ነው። ስለዚህ ሁላችንም በጋራ እንድንሆንና ፍርሃታችንን ቤታችን አስቀምጠን ከግል ጥቅም የሀገርን ጥቅም አስቀድመን ስርዓቱ የህግ የበላይነትን ያከብር ዘንድ ማስገደድ አለብን። በዲክታተር ሪጂም ውስጥ ያለ ባህሪ ነው። ምንድነው? ተቋሞችን መጠቀም ያደርጓቸዋል። ብርሃንና ሰላም አንዱ ተቋም ነው። ለምሳሌ ምርጫ ቦርድ አንዱ ተቋም ነው። ፍትህ ሚኒስቴር አንዱ ተቋም ነው። የደህንነት መስሪያ ቤቱ አንዱ ተቋም ነው። ስርዓቱን ይህን ወጥ አምባገነን ስርዓት ባለበት እንዲቀጥል ለማድረግ ተቋሞችን በዚህ ደረጃ የካድሬ ባህሪ ያላብሶ ማዋቀር የስርዓቱ ባህሪ ነው። ጋዜጠኛ ተመስገን ደሳለኝ በህዝባዊ ወያነ ሓርነት ትግራይ መንግስት ለእስር ከተዳረገ 3 ዓመታት ተቆጠሩ። በተለያዩ የሐሰት ክሶች እየተከሰሰ ፍርድ ቤት ሲቀርብ የነበረው ጋዜጠኛ ተመስገን ደሳለኝ ባልፈጸመው ወንጀል 3 ዓመታት በእስር ላይ ይገኛል። ጋዜጠኛ ተመስገን ደሳለኝ በእስር ላይ ሆኖ የተወለደበትን ቀን ወዳጆቹና አድናቂዎቹ በእስር ላይ ቢሆንም እንኳን ተወለድክልን እያሉ ያከብሩለታል። ለፍትህ፣ ለዲሞክራሲ፣ ለነጻነትና ለአንድነት የሚታገለው ጋዜጠኛ ተመስገን ደሳለኝ በአንድ ወቅት የተናገረው ቪዲዮ ለኢሳት በተለይ ደርሷል። በዚህ ቪዲዮ ላይ ተመስገን እንደሚጠቅሰው የተከሰሰው በጻፈው ብቻ መሆኑን ይናገራል። ከዚህ በተጨማሪም የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ መሞታቸውን የዘገበበት ፍትህ ጋዜጣ ህትመቱን ለገበያ እንዳይቀርብ መታገዱን በኋላም መቃጠሉን ያነሳል። ከ135 በላይ ክሶች እንደተመሰረቱበትም ይናገራል። ጋዜጠኛ ተመስገን ደሳለኝ በኢትዮጵያ ያለው የፍትህ ስርዓት በገዢው ስርዓት ቁጥጥር ውስጥ መሆኑን እንዳሻው የሚያደርገው መሆኑን ጠቅሷል። ለማሳያም ብሎ ተቋማቱን ዘርዝሯል። ተመስገን የፍትህ ጋዜጣ ከማተሚያ ቤት ሳይወጣ መታገድን በሚመለከት በሚናገረው ይጀምራል። ሰራ ጋዜጠኛ ይከሰሳል። በተለያየ መልኩ ጋዜጣ እንዳይታተም ይደረጋል እንጂ አንድ ጋዜጣ ታትሞ አልቆ ለስርጭት ከተዘጋጀ በኋላ ማተሚያ ቤት እንዳለ በታጠቀ የፌዴራል ኃይል ተወሮ ሲታገድ ፍትህ በሀገሪቱ ታሪክ የመጀመሪያ ነች። ምንድን ነው የሆነው? ከእነዚህ ሁሉ ጫናዎች ባሻገር ያው እንደምታውቁት በተለያየ ሚዲያም በወቅቱ ሲዘገብ እንደነበረና የተለያዩ ዓለም አቀፍ የፕሬስ ድርጅቶችም በወቅቱ የተቋሞቹን ያሰሙበት ከ135 በላይ ክሶች የተመሰረተብኝም የጋዜጣ ዋና አዘጋጅ ሆኜ በሰራሁበት ዘመን ነው። በእርግጥ ያ የታገደው የተነጠቅነው ጋዜጣ ላይ ድርጅቱ የፍትህ አሳታሚ የከሰረው ከ200 ሺህ ብር በላይ ብዙ አሳሳቢ አይደለም ብለን ልንከራከር እንችላለን። ምክንያቱም ከገንዘብም ከምንም በላይ የሰው ህይወት ሊከፈልበት የተዘጋጀ የፕሬስ ፍሪደምን እናቀነቅናለን ብለናልና። ግን በጣም በእጅጉ የሚያሳዝነው ኢህአዴግ መራሹ መንግስት ሐምሌ 13 ቀን ፍትህን ያገደበትን ምክንያት ነሐሴ 14 ቀን በይፋ ያመነበት ሁኔታ አለ። ምክንያቱም ጋዜጣው ስትታገድ ጋዜጣው ከተለያዩ ምንጮች አረጋግጣ
በወቅቱ የጠቅላይ ሚኒስትር መለስ ዜናዊን ህይወት ማለፍ ዘግባ ስለነበር ነው ከመተመሽ ሳትወጣ የታገደችው። እና ጋዜጣውን ባገዱ በወሩ ግን ያንኑ ዜና በዛው በተመሳሳይ ቃላት በተመሳሳይ ቋንቋ መንግስት ያመነበት ሁኔታ አለ። እና ስለዚህ ዛሬም ነገም ወደፊትም ታሪክ ሊያወጣው የሚችለው ነገር ምንድን ነው? ጋዜጣው የታፈነው ወጥ አምባገነናዊ ባህሪ ባለው የኢህአዴግ መንግስት እንጂ የተሳሳተ ዘገባ በመያዝ አይደለም። እና ፍትህ በዚህ መልኩ ከታገደች በኋላ በአሳዛኝ ሁኔታ የቀጣዩ ህትመት እንዳይታተም ተደረገ። በዋናነት ደግሞ ጋዜጣው ሲታገድ መንግስት ጋዜጣው የተሳሳተ ዘገባ ይዛ እንዳልሆነ ያረጋገጠው ምንድን ነው? ጋዜጣውን ካገዱ በኋላ ፍርድ ቤት ቀርቦ ነበር። ፍርድ ቤት በቀረበ ጊዜ የጠየቀው ዳኝነት ምንድን ነው? ሶስት ኦፕሽን እንዳለ ነው ዳኞቹ ለአቃቢ ነጋዎች ያሳወቋቸው። የመጀመሪያው ምንድን ነው? ዋና አዘጋጁን መክሰስ፣ ይህን ዘገባ የሰራው። ሁለተኛው ምንድን ነው? የፍትህን ፍቃድ መንጠቅ፣ ይህን ዘገባ ስለሰራ። ሶስተኛው ምንድን ነው? ይህን ዘገባ ስለያዘ ጋዜጣውን እንዲቃጠል መጠየቅ። አቃቢ ህግ የጠየቀው ምንድን ነው? ጋዜጣው እንዲቃጠልልን ብቻ ነው ነው ያለው። ዋና አዘጋጁን አልከሰሰም። ሊከስበት የሚችልበት የህግ እንትን የለውም፣ ማስረጃ የለውም፣ ዘገባው ትክክል ነው፣ ፍቃድ ሊነጠቅልን አላለም ሊል የሚችልበት ሁኔታ የለም። በጉልበት ግን ጋዜጣውን ስላገደና በብርሃናና ሰላም ማተሚያ ቤት መጋዘኑ ስለቆለፈ እንዲቃጠል አድርጎታል። እንግዲህ ብርሃና ሰላም የራሱን አስተዋጽኦ አድርጓል ጋዜጣውን ለማገድ። ብርሃናና ሰላም በቀጥታ ምንድን ነው ሊወነጀል የማይችልበት ምክንያት ይሄ በዲክታተር ሪጂም ውስጥ ያለ ባህሪ ነው። ምንድን ነው ተቋሞችን መጠቀም ያደርጓቸዋል። ብርሃና ሰላም አንዱ ተቋም ነው። ለምሳሌ ምርጫ ቦርድ አንዱ ተቋም ነው። ፍትህ ሚኒስቴር አንዱ ተቋም ነው። የደህንነት መስሪያ ቤቱ አንዱ ተቋም ነው። ስርዓቱን ይህን ወጥ አምባገነን ስርዓት ባለበት እንዲቀጥል ለማድረግ ተቋሞችን በዚህ ደረጃ የካድሬ ባህሪ ያላብሶ ማዋቀር የስርዓቱ ባህሪ ነው እና ብርሃንና ሰላምን በዛው መሰረት ስለተዋቀረ ያንን መዋቅራዊ የአፈና መንገዱ ተባባሪ ነው ነው የመጀመሪያ ማወቃቀሩ ላይ ነው ችግሩ ያሉ እና የተቋማቱ ባህሪ ደግሞ እንዲሆን የተፈለገበት ምክንያት ኢህአዴግ የመጀመሪያው አይደለም። የትኛውም አምባገነን ስርዓት ውስጥ የነበረ አካሄድ ነው። እነ ቻይና ብንሄድ ይሄው አይነት ነገር ነው አሁን ያለው። እነ ሰሜን ኮሪያም ኩባም ብናይ ይሄ ነው ያለው። በርማም ብናየው እንደዚህ አይነት ነገሮች ናቸው ያሉት እና ጋዜጣው ታገደ። ጋዜጣው ከታገደ በኋላ ምንድን ነው የተደረገው? በቀጥታ ከአመት በፊት በጻፍኩት ጽሁፍ እንድከሰስ ነው የተደረግኩት። ጋዜጣው ሐምሌ 13 ታግዶ በታገደው ጋዜጣ ሳልከሰስ ሐምሌ 13 2004 ዓ.ም ነበረ የታገደው ጋዜጣው ብለናል። 2003 ዓ.ም ላይ በወጡ ጽሁፎች ተከስሼ ከፍተኛው ፍርድ ቤት ቀርቤ ፍርድ ቤቱ በልዩ ሁኔታ ዋስትና እንግዲህ የአንድ እስረኛ የአንድ ተከሳሽ ዋስትና የሚከለከለው በህግ አግባብ ነው። ከህግ አግባብ ውጭ የሆነ ነገር ምንድን ነው? ፖለቲካል ነው የሚሆነው እና ፍርድ ቤቱ ግን ያደረገው በልዩ ሁኔታ በሚል ዋስትና መብቴን ገፎ ለስድስት ቀን ቃሊቲ ማረሚያ ቤት እንድቀመጥ ተደረገ። ቃሊቲ ማረሚያ ቤት ለስድስት ቀን ከተቀመጥኩ በኋላም እንደዚሁ ከህግ አግባብ ውጭ ተጉዘው ዋስትና ከልክለው ያሰሩትን ሰው ፍራሽን ይዘውጣ ቃን ይዘውጣ በሚል ያለ ዋስትና ያለ ፍርድ ቤት ያለ ሌጋል ፕሮሰስ ነው እንድፈታ የተደረገው እና ዋስትናውን መከልከሉ መፈታቱን ሁለቱም በህግ ወጥ መንገድ የተካሄደ ሁኔታ ነው። ይሄ ደግሞ የሚያሳየው ምንድን ነው? የፍትህ ስርዓቱን ኢህአዴግ እንዳሻው እንደሚጠቀምበት ማረጋገጫ ነው የሚሆነው። ጋዜጠኛ ተመስገን በዚህ የቪዲዮ ንግግሩ ላይ ሌላው የሚያነሳው የህወሓትን የቤት ሥራ ማክሸፍ አለብን በማለት ነው። ሀገሪቷን ለመበታተን ከሚጠቅምበት ስልት ዋነኛው በዘር መለያየት በመሆኑ ከዚያ አመለካከትና ቡድን መውጣት አለብን ይላል። ተመስገን እንደሚለው የህወሓት የቤት ሥራ ወለጋ የተፈጠረው ግፍ የኦሮሞ ብቻ፣ ጎንደር ላይ የተፈጠረው ግፍ የአማራ ብቻ ነው በማለት በሀገሪቷ ላይ ያነገሱት መለያየት መሰበር አለበት በማለት ጭቆናን አስወግደን የመሰለንን ሀሳብ አንጸባርቀን ሀገራችን መምሰል ያለባትን መፍጠር አለብን ይላል። ከዚህ በኋላ እያንዳንዳችን ቀስ በቀስ ጭቆናን ባህላችን የዕለት ቀለባችን አድርገን እንደለመድነው ሁሉ ቀስ በቀስ ደግሞ ጭቆናን ገፍተን መጣል መልመድ አለብን ብዬ አስባለሁ። ይህን ለማድረግ ግን መጀመሪያ የነመለስን እና የህወሓትን የቤት ስራ ማክሸፍ አለብን። የህወሓትና የነመለስ የቤት ስራ ምንድን ነው? ወለጋ የሚካሄደው ነገር በሙሉ ወለጋ የሚደርሰው ግፍ በሙሉ የኦሮሞ ነው፣ ጎንደር ላይ የሚደርሰው ግፍ በሙሉ የአማራ ነው እንጂ የሌላው ብሔር አይደለም። እነዚህ ነገሮች መጀመሪያ መሰበር አለባቸው። በእኔ እምነት የመለስ አስተዳደርም ሆነ የህወሓት ስርዓት የጎንደርንና የወለጋን ህዝብ በጊንጥ እየገረፈ የትግራይን ህዝብ በፓስታ አይገርፈው። ትግራይንም በጊንጥ ነው የሚገርፈው፣ ጎንደርንም በጊንጥ ነው፣ ወለጋንም በጊንጥ ነው። ስለዚህ እነዚህ ነገሮችን አስወግደን ወደ አንድ መተን ከመለስ ራዕይ ማጭበርበሪያ ማዕቀፍ ወተን ከገባንበት የፍርሃት ጠርሙስ ተላቀን ወተን እጅ ለእጅ ተያይዘን ከዚህ በኋላ ጭቆናን አስወግደን በሀገራችን ላይ የመሰለንን ሀሳብ አራምደን የመሰለንን ሀሳብ አንጸባርቀን ሀገራችን መምሰል ያለባትን ራይ ከተስማማንበት ተቀበለ ነው፣ ካልተስማማንበት ተቃወመ ነው። ግን ለተቃወምነውም ለተቀበልነውም እኩል አክብሮት ሰጥተን የምንሄድበትን መንገድ መፍጠር አለብን። ያንን ስናደርግ ብቻ ነው የኢትዮጵያ ትንሳኤ ሆን ሊሆን የሚችለው። ከዚህ ባለፈ ግን ሊኖር የሚችለው የኢትዮጵያ ትንሳኤ ሳይሆን የኃይለማርያም መንግስት፣ የበረከት መንግስት፣ የደብረጽዮን መንግስት፣ የሙክታር መንግስት እያልን
ዝም ብለን ከመድረክ ጀርቦን መተንተን ነው። ለሀገሪቷ አንድነት ለሀገሪቷ መጻኢ ዕድል የተሳካ ሁኔታ ለማምጣት የእርስ በርስ ቅራኔን የዌርሊን ልዩነት ማስወገድን የኃይለ ማርያም ደሳለኝንም ሆነ ከኃይለ ማርያም ደሳለኝ ጀርባ ቁጭ ብለው ሰውየውን እንዳሻቸው ለማሽከርከር ያሰቡ ኦልድ ኮመሬዶችን ወይም ነባር ታጋዮችን ሀሳብ ያለ ፍርሃት አምክነን ሀገራችንን ወደ ተሻለ ደረጃ ማድረስ አለብን ብዬ አስባለሁ። እና አቶ መለስ ልክ እንዳሉት በአንድ ወቅት ላይ ልጄ ፋኖ ተሰማራ እያለች እንድትጨፍር አልፈልግም ያሉት ነገር አለ፣ እንድትታገል አልፈልግም ያሉት ነገር አለ። እኛም ከኛ በኋላ የሚመጣው ትውልድ ፋኖ ተሰማራ እንዲል አንፈልግም። እኛው እንሰማራለን፣ እኛው እንጠይቃለን፣ እኛ ዋጋ እንከፍላለን፣ ሀገራችንን ወደ ተሻለ ደረጃ እናመጣታለን። ፍርሃታችን ቤታችን አስቀምጠን ከግል ጥቅም የሀገር ጥቅምን አስቀድመን ስርዓቱ የሕግ በላይነትን እንዲያከብር ማስገደድ አለብን። በእኔ ላይ የደረሰው በእነ እስክንድር ላይ የደረሰው ነው፣ በሌሎች ላይም ላለመድረሱ ምንም ዋስትና የለንም በማለት ያጠቃልላል ተመስገን ደሳለኝ። በሙሉ በእነ እስክንድር ላይ የደረሰ ነው፣ በእነ እስክንድር ላይ የደረሰ በሙሉ በሌሎች ላይ የደረሰ ነው፣ በሚሊዮኖች ላይ የሚደርስ ነው። ስለዚህ ሁላችንም በጋራ እንድንሆንና ፍርሃታችንን ቤታችን አስቀምጠን ከግል ጥቅም የሀገርን ጥቅም አስቀድመን ስርዓቱ የሕግ የበላይነትን ያከብር ዘንድ ማስገደድ አለብን። ምክንያቱም ይሄ ነገር መሆን ያለበት ፈረንጆች ልክ ነፃ ምሳ የለም እንደሚሉት ነው። ነፃ ምሳ የለም። ማንም ሰው መብትን በተኛንበት አያመጣልንም። መብታችንን እናገኘው በራሳችን በትግላችን በጉልበታችን በእምቢ ባይነታችን ነው። ስለዚህ እያንዳንዱ ኢትዮጵያዊ እምቢ ማለት ይኖርበታል። የእስክንድር ጉዳይ የእስክንድር አይደለም፣ የአንዱ ዓለም ጉዳይ የአንዱ ዓለም አይደለም፣ የሮይት ጉዳይ የሮይት አይደለም ብሎ መታገል ይኖርበታል ብዬ አስባለሁ። ይህንን ለማድረግ ያው ሁላችንም ላይ ጠንካራ መንፈስ ያድርብን ዘንድ እመኛለሁ።